የምትመለከቱት ሰይፉ በኤቢኤስ ነው። የዚህ ሳምንት ልዩ መዝናኛ ዝግጅት ተጀምሯል። በቅርቡ በኤሌክትሪክ የሚሰራ አዲስ መኪና መገጣጠሚያ በኢትዮጵያ እንዲሁም አዲሱ ሪዞርት ደግሞ በአዳማ ስራ ፈጣሪ ነው፣ ጨዋታ አዋቂ ነው። ከ8 አመት በፊት የመጀመሪያው ሰይፉ በኤቢኤስ እንግዳ ነበር። አሁንም ከ8 አመት በኋላ እዚህ ተገኝቷል። ኃይላት እንዴት ነህ? ፈጣሪ መስገን እንዴት ነህ? ደህና ነህ? አለን ያው ለውጡ ለማየት ነው መቼስ የጠራኸኝ። ከ8 አመት በኋላ እንዴት ነህ? አንተ ጥሩ ነህ? እንዴት ነህ? አይ እርዚን ወደዚህ ወረደልኝ። አዎ ወርዷል። አዎ ተመስገን። እንዴት ነው? አየህ እዚህ ጋር እንዳለ ያሳያል። ሲያበዛ ደግሞ ወጪ እንዴት ቆጣ ይመስል። አሁን ጧት ስነሳችን ብቻ ነው የምታጠበው እንደዚህ ቻ አርገ። አሃ የለም የለም ይይዛል ውሃ። ከነካውማ ፎጣም ሊያስፈልግ ነው። አዎ ስለዚህ እቺን ብቻ አርጎ ያዳ ጥሩ ነው። ኃይሌ አንዳንድ ጊዜ ግን እንደው ሳስበው መቼስ እዚህ አስፈልጊ ነበር። አዎ ነበር ነበር። ወገለ ነገር እኮ እኛ ደሞ አይታል የለም እዚህ ላይ ምን ይላል። አየህ አንተ ጋር የሌለው እኔ ጋር አለ፣ እኔ ጋር የሌለው አንተ ጋር አለ። እኮ ነው ዓለም እንዲህ ነች እኮ። አሟልቶ አይሰጥም፣ እኛ ግን እናሟላለን። አሁን እዚህ እኔ እናንተ አምሮብናል። ሰው አየህ ሳይ እኔን እዚህ አለ ያንተን ያንተን እዚህ ላይ ያለ። ኧረ እንዴት ነው እንዳልላቸው በጣም ከተቀጥከኝ። አይ ቶቶ ከተቀጥከት አሁን እኮ እንደ እንትን ነው ውበት ነው ውበት ነው ይቀጥል ነው ተቀብያለሁ። እንዴት ነህ ኃይላት? ፈጣሪ ይመስገን። ሰሞኑን እንግዲህ የኤሌክትሪክ መኪና ተገጣጠመ። አዎ ገጥመናል። ምን ነው አስፈለገህ እንዴ? 2-3 አስተያየቶች አየሁ። ምን የሚሉ ናቸው? አንዱ ያለው ምንድን ነው ኃይሌ የውሃ ሲጀምር ጥራኝ አለ። ያው እኮ ነው ኤሌክትሪኩም እኮ ውሃ ነው አደላው። ውሃ ነው ያለ ውሃ ይዘናል። እንትን መጥቶ ስለሚሄድ ነው እንጂ ያው ውሃ ነው፣ ተያያዥ ነው። አሁን እኛ ዋናው ጥረት እያደረግን ያለነው ሰው ለምን ለነዳጅ ዶላር ያወጣል? ለምን ዶላር እኮ ነው ብራችንን ወደ ዶላር ቀይረን ዶላር ደግሞ ነዳጅ ከሚያመጣ አሁን እኛ ውሃችንን እንዲሁን ቀይረዋለን በራሳችን። ከዛ በኋላ መኪና ሆኖ ይሄዳል። ያው ውሃ እኮ ማለት ነው። እሱማው እያየሁ ነበር። ጠቅላይ ሚኒስትር ዶክተር አብይ ስትሰጣቸው የነበረው ታምራለች። አይታል። አዎ ለየት ያለች ነች። አዎ እሷ ትንሽ ስፔሻል ነች። የተላከላቸውም እንግዲህ ከዛው አዎ ከወዲያው ኦርደር የተደረገው ያው የእሳቸው ትእዛዝ ነው። ባይ ዘ ወይ ያቺ መኪና ከ6 ወር ከ5 ወር በፊት የሃይንዳይ ሲኦዚ መጥቷል ነበረ እና የእኛን እንትን መገጣጠሚያ ሊከፍትልን ነበር እና ደ ሴም ታይም ጠቅላይ ሚኒስትራችን ጋር ዶክተር አብይ ጋር ግን ተገናኘ እና እሳቸው እኛ የምንፈልገው ኤሌክትሪክ መኪና እንድታገጥሙልን እንድታመርቱልን ነው አለ። ከዛ ሰውየው በቃ ዝንብ ብሎ እንትን ብሎ ጥሩ ጥሩ ብሎ መጣና ልክ እኛ ጋር ከፍት እንግዲህ ሰውየው ጠዋት መጥቶ ከሰዓት ወደ አገሩን የተመለሰ ጊዜ ሁለት አይ እንደዚህ ነው ያው እንደኔና እንዳንተ መኪና አስነስቶ ነው የሚሄደው አውሮፕላኑ ፕሌኑን አዎ አቆሞ ነው እና ጠዋት ገባ ማታ ተመልሶ ሄደ እና ምን አለን እኛን በሉ ኤሌክትሪክ መኪና እንድትገጥሟል እንዴ ምን አይነት ዱብዳ ነው? ከየት ነው ኤሌክትሪክ መኪና የሚገጠመው? አንደኛ ኤሌክትሪክ መኪና አፍሪካ ውስጥ እነሱ ገና እንትን አልጀመሩትም። እንኳን እኛ ይቅርና እነሱ ራሳቸው ገና በእንትን ላይ ነው። አዲስ ቴክኖሎጂ ነው። አዎ እዛና ፋይናሊ ግድ የለም እኔ እንትን እላችኋለሁ፣ ይሄንን ገጥማችሁ ግን ለጠቅላይ ሚኒስትራችሁ እንድታሳዩና የመጀመሪያው መኪና እዛ ኢናጉሬት እንድታረጉ። እንትኑ በአፕሪልና በሜይ ነበር መሆን የነበረበት። ያው ኮሮና መቼስ ያለ ብዙ ነገር አንጓተተኩ አንጓተተው እና ያው ጊዜው ደረሰ። ከተላኩት 2 መኪናዎች አንዱ መኪና የሳቸው መኪና አይተህ እንደሆነ ቸኮሌት ከለር ቆንጆ መኪና ነች። ውስጧ አሁን እችን አንጡ እንዳትለኝ ትንሽ ለየት ትላል። እኔ እንደሰማሁት እንደውም እውነት ውሸት አጠቃላይ በዚህ ቢሰላ ለጠቅላይ ሚኒስትር ዶክተር አብይ የተሰራቸዋ መኪና 2 ሚሊየን ብር ትፈጃለች፣ ትበልጣለች፣ በለጥ ትላለች። እስከ 2.5 አደርስም ብለን 2.5 ለየት ያለች ነች። አዎ እኛ አሁን ይህንን አልልህም፣ ምክንያቱም ከዛ ሲልኳት ኮሪያዎቹ ራሳቸው ኮርስ ለአንድ ለጠቅላይ ሚኒስትር የሚሰጥ ስጦታ ሀስቱቢ ነው ሰምቲንግ ስፔሻል የሆነ ነው። ይሄ በቃ ታሪካዊ ነች፣ ለየት ያለ ነው። አዎ ለየት ያለ ታሪካዊ ነች። የኢትዮጵያ ማለት በኢትዮጵያ ውስጥ የመጀመሪያ ኤሌክትሪክ መኪና እንትን መገጠሙን በኢትዮጵያን በኢትዮጵያኖች ኢማጂን ፈረንጆቹ መጥተው ነበረ። እቺ መኪና አልገጠሟትም ማለት ይችላል። የእኛው ልጆች ናቸው ሄደው እዛ ድረስ ኮሪያ ድረስ የተማሩም አሉ፣ እዚህ መጡ፣ ፈረንጆቹም አሳዩ። ከዛ የእኛው ልጆች ናቸው ቁጭ አድርገው የገጠሟት እና አሁን
አረ ለኛ ልጆች መጀመሪያ ለኛ ልጆች አንድ በኪና ባመት ምን ያህል ነጅ ይፈጃል ተብሎ ይጣበቃል። አሁን እኛ በካልኩሌሽናችን በሰራኑ መሰረት እነዚህ እቺ መኪና ከሷ ተወዳዳሪ የሆነች ለንትራ የምትባል መኪና አለች። በስምንት አመት ውስጥ የዚህን መኪና ያህል ወጪ ታስወጣለች ያቺኛው ለነዳጅ ለነዳጅ ለኖ ነዳጅ ወደ 600 ሺህ ታስወጣለች። ጋዙ ማነው ዘይትሮ ለምናምን ለምናምን እቺስ ያልከኝ እንደሆነ አንድ 50 ሺህ ብር ትንሽ እንደም አለ ሶኬት ሶኬት እንደውም አንዳንዴ ሞባይል አንዳንድ ቦታ ስትሄድ የሞባይልም ቻርጀር አትከፍልም አይደል? አዎ ስለዚህ እዚህ አይበላም ነው ሳካ አርገክ እንደውም ከጠቅላይ ሚኒስትር ዶክተር አብይ ቀጥሎ እኔ እንግዲህ ከተፈቀደልኝ እነደዋለሁ። እንዴ ይሞከራል እንደደህኩ እንዴ አንተ ማካል እንደደም መሞከርማ አለብክ ሰዓት ሞክር እዚህ ማውራት። እስኪ ተመልካቾቻችን እስኪ አዲሱን የኤሌክትሪክ መኪና አዲሱን ሃዮንዳይ ከኃይሌ ጋር አብረን ሄደን ንርተን እንመለሳለን። አብረን እንቆይ። ማራቶን ሞተር መኪና መከታተም ያመጣናል ኃይሌ ገብረስላሴ ያለ ከዶክተር አብይ ቀጥሎ ለነዳ ነው ሁለተኛው ሰው ልትሆን ሁለተኛ እንግዲህ ከታች ሁለተኛ ኤሌክትሪክ ይላል። አዎ ጭስ ማውጫ አይደለም ያለም አዎ አዮኒክ ነው ምጫት ነገር ዋናዋቺ ነች አሰምብሊ ባይ ማራቶን ሞተር ኢትዮጵያ በእኛው። ይሄ እንግዲህ ዋናው በትልቁ በ30 ደቂቃ ውስጥ ቻርጅ ማድረጋ ይሄ ትልቁ ፈጣኑ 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 አዎ ፈጣኑ። ኮሮና እሺ አዎ ኮሮና ኮሮና ትንካ ትንካ እኛ ያው ኤሌክትሪክ ቤትህ ኤሌክትሪክ መጣደን ተናቅልና እዚህ ላይ ተሰካለ። ስለዚህ ወይ ደግሞ በተራ ቤት ውስጥ ሰክተክ ያው ጧት ምን ጧት ምሳሌ ስበላ ስትል እሷንም ታበላታለህ። በነገራችን ላይ ብዙ ጊዜ ሬዲዮ ላይ መብራት ኃይል ብዙ ኃይል እየለቀቀ ፍሪጅ ያቃጠለብኝ ቴፕ አቃጠለብኝ ነው። እባካችሁ ኃይል መጣና ላይ መኪናን አቃጠለብኝ እንዳይመጣ ነው። መኪና እንዳይቃጠል ልንዳው እዚህ መኪና ግባ ልንዳው ልንዳው ግባ እስቲ። ግን እንዴት ነው መንጃ ፈቃድ? ችግር የለም ለኤሌክትሪኩ አዲስ መጀመሪያ እንግዲህ ያው ጋብተናል ሲት ቤልት ታድርጋል። አሁን እንጂን ነው እንጂን አረገን። አዎ ድምጽ የለም ይነግራል ቦርድ ላይ አሁን ዝም ነው አሁን ዝግጁ ነው የለም ዝግጁ ነው እንዴ አይነት ከዘች ኦ አለቀ አለቀ ቺን ድራይቭ አረጋታለሁ መሄድ እንችላለን መብራት። በጣም በሚገርም ሁኔታ እንግዲህ ምንም አይነት ድምጽ የለውም እንደምታዩት በ30 ደቂቃ ሁሉ ቻርጅ መደረግ ይችላል 300 ኪሎ ሜትር መሄድ ይችላል። በአመት እንዲያነ መኪናው ስንት ምን ያህል ለማምረት አሰባችኋል? እንግዲህ እኛ አሁን እንትኑ ከተገኘ ያው ዶላሩ የምንዛሪው ምናምን ከሆነ እስከ 10000 መኪና 36 መኪና ነው በቀን እኮ ይሄ ፋብሪካ የሚያመርተው። ኦ ዶላሩ ዶላሩ ይዞን ነው እንጂ። አዎ እንግዲህ ባይ ዘ ወይ ይሄ ዲ ቴስት ድራይቭ መታረግበት ነው። አዎ እንደፈለገህ መሄድ ይችላል። እንትን ዳገት ትነደዋለህ እዚህ ጋር ሰፈርና ደሞ ዞረህ ትመጣለህ ያው ይመራሃል ቢጫው። አሁን የብዙዎች ጥያቄ እንደው ዋጋው እንዴት ነው ነውና ለብዙ አለ ማዳረስ ምን ታስባለህ? ምክንያቱም ኤሌክትሪክ መኪና ሲባል አሁን ይኸውልህ እዚህ ጋር አረግና ደግሞ እንደገና እሺ ምን ታስባለህ ዋጋውን በተመለከተ? አሁን እንግዲህ ኖርማሊ እነዚህ መኪናዎች ይሄ መኪናና የዶክተር አብይ መኪና ትንሽ ቆንጠጥ የሚያረጉ ናቸው ብዙ ስፔክ አላቸው ትንሽ። አሁን ከዚህ ደግሞ እኛ ትንሽ ሁሉም አፎርድ ሊያደርግ የሚችለው ብለን የምናመጣቸው መኪናዎች አሉና የዛ ጊዜ እርግጠኛ ነኝ ሁሉም መግዛት። ዋናው የኤሌክትሪክ መኪና ሎንግ ተርም የሚያወጣው ገንዘብ በሙሉ ሴቭ ያደርግለታል ነው እና ይሄ አሁን አይተህ እንደሆነ አንደኛ እሱ ነው። ሁለተኛ የኢንቫይሮንመንት አካባቢ አየር ብክለት ብክለት የለም። አዎ እየሰማ ድምጽ እንኳን አለን። የዘንድሮ ክረምት ጠንከራ አለ ችግኙ ደረሰ የሚሉ አስተያየቶችን ሳይ እንዲህ አይነት ደግሞ መኪናዎች በበዙ ቁጥር ወደ ተፈጥሮ ምክንያቱም መግጀን ደና ይጨፈጨፍም ገባል። ይሄ እኮ በውሃ ነው የሚሰራው በውሃ ነው የሚሰራው በቃ ምክንያቱም ውሃው ተርባይን እየመታለን ኤሌክትሪካ ማለት አልፊንት። እኛ አሁን እንደ ኢትዮጵያ ይሄንን ለምን መረጥከው ያልከኝ እንደሆነ እንደ ሀገር በቃ ነጋ የፖለቲካል እንትን ውስጥ አንገባ
አቃም ከመርጥርስዮ ነዳጃ ይሄድም አይወጣም አይወጣም አወርድም ራስ ክራስን ትችላለህ አሁን ይሄኛ ዋናው እንት ነው ይሄ መገጣጠም ብቻ ሳይሆን ብዙዎች ነገሮች እዚህ ለመስራት ነው እንግዲህ ወደፊት ያየ ነበር ቀደም መገጣጠሚያ ውስጥ አንተ ትምርት ቤት ባህር ዳር የተማረች እዚህ ኢንጂነር ሆና እየሰራች ነው እኛኮ ከጻን ጀምሮም ያሳደግን ነው ማወቅ ያለብህ ይሄው ትምርት ቤት አለን አሰላና ባህር ዳር ላይ ተማሪዎች እንግዲህ አስበው ዶክተሮች የደረሱ ልጆች አሉኝ እኔ አለ እኛ ትምርት ቤት ተመረው ስለዚህ በዚህ መኪና የተነሳ እንግዲህ ተመልካቾች ኢትዮጵያ መብራት ኃይል ወደ ነዳጅ ማደያነት ይቀየራል ተብሎ ይጠበቃል ምክንያቱም ሰው መኪናውን ቻርጅ ያረጋል ከዛ በኋላ ጧት ማታ ተሰቀዋለ ጧት በቃ ለሊቱ ሙሉ አስፈት ሞባይል እኮ ነው ለክ ቤት ውስጥ ሞባይል ላይ ነው ቻርጅ መጣ በቃ እንደዛ እንግዲህ መላውን ግድቡም አልቋልና ወደ ህዳሴ ግድብ አካባቢ ቢነዳ ደግሞ ይበልጥ ይቀንሳል ተብሎ ይታሰባል። አዛዛማ በቃ ዝም ብሎ በስሙ ማለት ይችላል። ያው እንግዲህ የኃይሌ ማራቶን ሞተርስ የሚገጣጠመው አዲሱን በኤሌክትሪክ የሚሰራ መኪና ነዳን ከኃይሌ ጋር ሁለተኛ ሰውነ ተብያለሁ። በጣም በሚገርም ሁኔታ እንግዲህ አቆምን ማለት ነው። አቆምን ዲፍሬም ያለ ያዝና አላስም ዲፍሬም እንዴ ወደ ላይ ነው ወደ ላይ ታቅ ወደ ላይ ታቅ ወደ ላይ ወደ ታች ነው አየህ ጭራሽ ለካኩት ስለዚህ በጣም በሚገርም ሁኔታ ምንም አይነት ድምጽ የለውም እንዴ በቃ ለካነ ቤንዚኑ ነበር የሚጮህ ወጪውም ይጮሃል ወጪውም ይጮሃል በጣም በሚገርም ሁኔታ እንግዲህ ደስ የሚል ቆይታ ነበረን ወደ ስቱዲዮ ደግሞ እስኪ እንመለስ ኃይል ስቱዲዮ ንግባ ቶሎ ባሰብኩ አዎ በጣም ይገርም ኃይሌ አሁን በዚህ ሳምንት ራሱ የአዳማው ኃይሌ ሪዞርት ስራ ጀምሯል አዎ እንግዲህ እስቲ ኑና እንትን በሉ እስቲ አይ ለአዳማው እንደገና ደግሞ ለአዳማ ሪዞርት አመሰግናለሁ ይሄ ስንተኛው ሪዞርት ነው ማለት ነው? ከተቃጠለ ውጭ ከተቃጠለ ውጭ ተቀነሰ እኮ ማለት ነው አንዱ ሲገባ ሁለት ተቀነሰ አሁንማ ይሄ ሰባተኛ ነበር የሚሆነው ስምንተኛ ሰባተኛ ይሆን ነበር አምስተኛ ላይ ቆሙ ማለት ነው እግዚአብሔር ጋር እንግዲህ የተቃጠለውም እኮ ይተካል ይተካል አይቀርም አይደል አሁን ቆይ አሁን ስለ አዲሱ ነገር ስለ አዳማው አዳማ ጥሩ ሆቴል ነው ተለቅ ያለ ሆቴል ነው ሪዞርት ነው ብዙ ፋሲሊቲዎች አሉት ምናልባት ሐዋሳን ካየኸው ከሐዋሳ ብዙ አይተናነስም ማለት ነው ትልቅ ነው ማለት ነው ጥሩ ጥሩ ቴክኖሎጂዎች ቀጥመናል አሁን ምክንያቱም እቺ ከኮሮና ወዲህ የመጣች ነገር ንሮን ቀይሮታል አዎ ቀይሮታል አሁን እኛም ጋር ስትመጣ ብዙ ነገሮች ተቀይረዋል እዛ ኮሮናን ለመከላከል በለው ዋሬቨር እኔ ሌላ በሽታ እንደውም ከኮሮና ሌላ በሽታ ሊመጣ ሌላ ነገር ሊከሰት ይችላል እዚህ ብለን ስለምናስብ ብዙ ነገሮችን በጥሩ ጥሩ ሲስተም ሆቴላችንን ከፍተናል ጥሩ ቦታ ነው ጸጥታ ያለው ነው ስለዚህ ለመለሰ ሰይፉ በኤቤስ ተመልካቾች ኑና አዳማ ላይ በኃይሌ ሪዞርት ተዝናኑ ነው እንት ኤግዛክትሊ እንግዲህ ማስተዋወቂያ ካለ አስከፈልከኝ እንዴ ኃይሌ ላንተ ለዴ ኃይሌ እንደ በፊቱ ነው በነገራችን ላይ አሁን የኤሌክትሪክ መኪና ፋብሪካው አለ የሪዞርቱ አለ አሁን ራሱ የመጣው ቀጣ ካዳማ ነው ጊዜም ይባል የለም ትላንት እስከ ለሊት 6 ሰዓት ቢሮ ነበርክ ለቤተሰብ የምትሰጠው ጊዜ አለ ወይ ወይም ይሄን ማድረግህ ለቤተሰብ የምትሰጠውን ጊዜ አልተሻማብህም ወይ ያው ሰጣቸው በስልክ በስልክ ነው እንደኔ ማለት ነው እንዳል አይ በአብዛኛው ያው ያው ማታ እንገናኛለን አይደል ከተኙ በኋላ እኔ እኮ ሰይፍ እንዳንተ ትንንሽ ልጆች አድጋዋል እኮ ስለዚህ አሁን ተስፋዬ ካሳ ምን ለታቃለ እያመሸ ነው የሚገባውና በጣም በስራ ምክንያት ያኔ ማለት ነው ልጅ ያደገ ብለው ሲጠይቁት ይሄን አክሏል ይላል ተኝቶ ነው የሚያቀው እንዴ ያቀው ነፍሱን ይማሩና እንዴ ይሄን ነው የሚያክለው በቁመት አለና አንተስ በቂ ጊዜ አብረህ መመገብ ምክንያቱም አሁን እያየው ነበር የመጀመሪያ ልጅ ኤደን ተመርቃለች ከዩኒቨርሲቲ አዎ እንድሮ ተመረቃለች አሁን ገባች ስራ የት ከባጭ አንተው ጋር እንዴ ታደስ እንዴ የታፈዘው ማንጀመራ መከፈል አለበት ተውጀ መከፈል አለበት ያወጣ ነው አዎ ደም መከፈል አለበት ስራ አስካጅ ሆናለች አይ ቆይ ገና ነጭ አረ እንዴ ባንዴ ምን ይሄድ
አላታው ባንዴማ የለም አዎ ባንዴ የለም ያው ቀኗን ተቆጥራለች አዎ ኦፍ ኮርስ ምንድን ተማረችው እ ቢዝነስ አድሚኒስትሬሽን ጥሩ ነው ብለህ ነው አንተም እንዴ አጋር ወድቀና እንወድቅም ግን አድጋ ራሱ ለዚህ መብቃቱ ሜላትስ ሁለተኛ ሜላት ኮምፒውተር ሳይንስ ታጠናለች አሁን ሶስተኛ አመት ላይ እንግሊዝ ነች አሁን በኮሮና ምክንያት እሷም እዚህ ነች ኦ ትምርት ምን ትመለሳለች የሚቀጥለው አመት መመረቁ አይቀርም እሷም ያው እንዲሁ መጣ አራት ሶስተኛው ቤቲ አዎ ቤቲ እሷ አሁን ዘንድሮ ወደ ቶሮንቶ ዩኒቨርሲቲ ገባለች እንግዲህ እዛ ደግሞ ትንሽ እሷም እንትን ብላ ቴክኖሎጂ ዘውልን ይመጣሉ አራተኛው ናቲ ነው አዎ እንዶ እሱስ ላይ ስፖርቱን ነገር እንዶ ለማየት ተስፋልኝ ስትሬ ነበር እንዴት ሆነ እሱስ አው ምን አሁን ኳስ የለ ኮረና ነው እንዶ ወደ ስፖርት ወዳንተ የመጣ ማንም የለ ሯጭ እኔ ያለሁላቸዋ ያራቱንም ትሮጣለ አው ያራቱ አረ እኔ አምስተኛ እናታቸውንም ሮጣለ ያየው ነበር እንግሊዝ ውስጥ ይመስለኛል ይሄ አዳጊ እግርህን ስሟል ኢንተርቪው ያረጋ ኢንተርቪው አርጎ ኮሜዲያ ልጅ ነው አዎ በጣም ቀለደብኝ ቀለደብኝ አዎ ቀለደብኝ እና ግን ዋናው ትልቁ ነው ሐሳብ የቀሉን ሳይሆን እግርህን እስከ በቃ አክብሮቱንም ለማሳየት ነው ጥያቄዎችንም ጠይቀዋል ይሄን አጋጣሚ ታስተውሷል እንደውም ሰሞኑን ፌስቡክ ላይ ሆላንድ ሀገር ነው ሆላንድ ውስጥ ነው አዎ ሆላንድ ውስጥ እና እንደው የነጭ ጻናት ሳይቀሩ ጫማውን እየሳሙ እኛ ግን በቃ በጅ ያዙት አይ መዳም አይነት ወርቅ አይነት ነገር አርገነዋል የሄሊን ነገር ነው መሰለህ ባላል እኮ የንትን ጠበላሉ የሩቁ ይፈወስባቸዋል ይቀርቡ እንደዛ ነው አሁን ልጅ ያው መቼስ በዛ ጊዜ ብዙ ሪከርድ ነበር አይቆይ ለሳም አለ አዎ ይሳም አይ ድሮኔ መቆስም ያለው ያባቴ ያባቱን አባቴ አዎ እሱ ማክብሮቱን ለመግለጽ ነው በዛው አዎ በጣም እንደው ግን አንዳንድ ነገሮች አማረው ውይ ምናምን በቃ ጥሎ ስለመሄድ ስለመሰደድ አስበታቃል ማነ ቀልዳለ እንዴ አንተ እናትህን በምንም እኮ ልትቀይራት አትችልም እናት ነች እኮ እኔ በታሪኬ አይደል ነው አስብም አላቅም ወደፊትም አላስብም ላስብም አልችልም ለምን አስባለሁ ምክንያቱም አንዳንድ ጊዜ እኮ ምንድነው መሰለክ እዚህ ሀገር ውስጥ የማይቀና ከግራንድ ውግር ውጭ ከወጣ ሀገር ውስጥ አይቀና እግር ያለው ስለዚህ ሁለቱም እግር አንድ ቦታ መሆን አለበት አዎ ኦ ግን ፈልገው ብቻ አይደለም በውስጥ መምጣት አለበት አንዳንድ ጊዜ ሰዎች እባካችሁ ኢትዮጵያ ማለት እኮ እናት ሀገር ማለት ያው እናት ነው እናት ደሃ ልትሆን ትችላለች ሀብታም ልትሆን ትችላለች በሽተኛ ልትሆን ትችላለች ብዙ ነገር ያው ዞሮ ዞሮ እናት ነች ከታመመች ማስታመም አለበት ስትሞትም የምታለቅሰው ለሷ ነው እናት ሞትብህም ደግሞ መድኃኒት የምትፈልገው ለሷ ነው ለእናት ነው እንደው እኔ አንዳንዴ ብቻ እኔ ምልክ አሁን እዚህ ቦታው አይደለም እንጂ ትንሽ የማይመቹኝ ነገሮች አሁን ለምሳሌ አለ ሁሉን ነገር ማለት ትችላለህ ግን እናትህን አገርህን ኢትዮጵያን እንደዚህ አድኖ ምናልባት ሰልፍ ላይ ስትወጣ ወይንም አንድ ነገር ላይ ስትወጣ የምትለውንም አውቅ ጥሩ ነው ሁሉን ነገር ማለት ይቻላል ግን ዳውን የሚባል ሀገርን ኢትዮጵያን እየጠቀስክ ዳውን ማለት ማንም ሁለት ሀገሮች እየተዋጉ ያለ ያንኛው ሀገር ካጠቃቸው ዳውን ሌላ ሀገር ያንን ብለው ይላሉ እዚህኛው ሀገር ዜጎች እንጂ የራሳቸው ሀገር ዜጋ ሆነ እዚሁ የኖርክ ዳውን ብለህ የምትል ከሆነ ስሟ እንኳን እስኪቀየር መጠበቅ መቻል አለብክ እዚህ ላይ ሳይፉ እንደው የኛ ወገኖቻችንን እንደው ልቦና አይስጥልን ነው የሚለው ሁሉ ጊዜ በቃ ጸሎት ነው ማረጋው ምክንያቱም እነዚህ ሁሉ መታያቸው በተለያየ ጊዜ የተለያየ ቦታ ሩጫ ስሮት ከኔ ጋር አብረው ሮጠዋል አልቀሰዋል ከኔ ጋር አብረው ብዙ ወተን ወርደናል አሁን ግን እንደው ነገሮች እዚህ ደረጃ ደርሰው አንዳንድ ምናያቸው ነገሮች እንደው ባይሆን እኔ የሚለው ምንድነው መሰለ ኢትዮጵያ ለኔም ላንተም ለሁላችንም ታስፈልገናለች አንድ ቀን ደሞ ውጭም እንኳን ወረክ በደንብ የውጪ ግሪን ካርድ አይደለም የኗሪነቱን የሚዘክ ልታስፈልግ ትችላለች ዜግነቱን የሚዘክ እቺ ሀገር ታስፈልጋለች ለምን ያልከኝ እንደሆነ ጥሩ ኤግዛምፕል ልስጥ ሳውዝ አፍሪካ ላይ የነበረውን ኬስ ታውቃለህ ብዙ ኢትዮጵያኖች አሁን ከሳውዝ አፍሪካ አይተህ እንደሆነ በቃ ሰልችቷቸው ወደዚህ እየተመለሱ ወደ ኢትዮጵያ ማለት ሀገር ስላላቸው አዎ ሀገር ስላላቸው ነው እየመጡ ያሉት ለምን ብትል አላኖሯቸውም ሄደው ወይ ይዘረፋሉ ወይ ይገደላሉ ወይ ይወጋሉ ይቆስላሉ በቃ
ስለዚህ እስቲ ቼክ አድርገው ኦፍ ኮርስ እዛ ሳውዝ አፍሪካ ውስጥ ጥሩ ንግድ ይነገዳል ጥሩ ኑሮ ይኖራል ግን ህይወትን መግፋት ካልቻልክ ምንድነው አማራጭ ወደዚህ መመለስ ያልፍልኛል ብለህ እኮ ነው የምትሄደው ኤግዛክትሊ ካላለፈልህ አዎ ወደ ሀገር ደሞ ትመለሳለህ እና ያው እቺ ሀገር ለኔም ላንተም የፈለገ 1000 ጊዜ ወረቀት ሊኖር ይችላል ሆላንድ ሀገር እኮ ማሪ ነኝ እንግዲህ ዜጋም ነኝ እግዚአብሔር ይስጣቸው ሁሌ እንግዲህ ለመቼ እንደሆንኩ ልንገርክ በፈረንጅ 1996 ማለት የዛሬ 24 አመት በፊት የሄንግሎ እንግዲህ አንዱ ኗሪ ነው ኃይለ ገብረስላሴ ስሙም አለ እዛ ሄደ ሄደ ገልበጥ ገልበጥ ብለ ብታረግ በኗሪነት ተመዝግቧል ያንን ያ ማለት ምንድነው ንቀት አይደለም እኔ በጣም ከፓርላማ ነው ሰዎች መተው የዛ ሄንግሎ 2 ማይል ሬከርድ ሰብሬ እዛ መተው ሳንተን ሲሉ አይ ዶንት ኖ ትልቅ ሳንተን ነው በፍሬም የተደረገ ነው ያ ኦነራብል ሲቲዝን የክብር ዜግነት አዎ የክብር ዜግነት ትልቅ ነገር ነው እንግዲህ ያ አንዳንዴ ግን ሲከፋ እንደ ሁለተኛ እናት ሆላንድን አስባህ ታቃለ አሁን ሲከፋ የምትለው ነገር ሳይከፋን ቀርቶ ያቃል እንዴ በጣም ሲከፋ በጣም የሚባለው ምን ሲሆን ነው እንዴ ከዚህም በላይ ሊከፋ ሞትም ይመጣል ያው ድብን ያው ቀኔ ከደረሰ ብሏል ማን ስለዚህ ኢትዮጵያና ኢትዮጵያ እንግዲህ አሁን እስቲ እንደዚህ ነው አታስብልኝ ለምሳሌ አንድ ቀን ደሞ ይሆናል ሁለት ወር ይሆን አገር ቦታ ካየኝ እንደ በቃ ቀየርት ማለት ነው የምትመለከቱት ሰይፉ EBS ነው ከተከታዩ መልእክት በኋላ በቀጥታ ከሌላኛው እንግዳችን ጋር ደግሞ ሞቅ ያለ ጨዋታ እንቀጥላለን